128 ዓመታት በፊት ኢትዮጵያውያን ጀግኖቻችን አንገዛም ብለው ከተመሙበት የኢትዮጵያ ከተሞች ለከት መነሻ ከሆነው መሃል አራዳ ፒያሳ ላይ የተገነባው የአድዋ ድል መታሰቢያ ሙዚየም ባሳለፍነው ሳምንት ተመርቋል። ይህም ቦታ ደግሞ እኔ ቀደም ሲል ማቋለው ጥምቀት ባህር የሚወጣበት ነበር። ከዛም አልፎ ቆይቶ ቆሻሻ መጣም የነበረበት ጊዜም አለ። ከግለሰብ እጅ ደግሞ አውጥቶ ይሄን መሰለ ለነገ ቅርጽ ለነገ ህይወት ለትውልድ ትውልድ በማስተላለፉ በጣም ኮርቻለሁ። በጣም ደስ ብሎኛል። ታሪክ ነው የተገነባው። ወደ ኋላ 128 ዓመት ተመልሼ ምን ነበረች ሀገሬ ብዬ እንዳስብ ነው ያደረገኝና በጣም ደስ ብሎኛል። ባየሁት ነገር በጣም ተደስቻለሁ። እንኳን አይደለም ውስጡ ገብተሽ በውጪ ስታልፊ የሆነ አይንሽ የሚጠግብ ነገር አግኝቷልና በጣም ደስተኞች ነን። ይሄ በመገንባቱ በእኛ ዘመን ደግሞ ተገንብቶ ይሄን በማየታችን በጣም ደስተኞች ነን። ልጆቻችን ከኛ በኋላ የሚመጡት የልጅ ልጆቻችን የሚጨበጥ የሚዳስስ ታሪክን እንዲያዩ እንዲያደምጡ እንዲያነቡ የሆነ ነገር ነው የተሰራው። ለአፍሪካ ከዛም አልፎ ለጥቁር ዓለም ህዝቦች የሚታይ እና ለወደፊት ለአዲሱ ለእናንተ ትውልድ ለአዲሱ ጄኔሬሽን ትልቅ የታሪክ መማሪያ ነው። የአንድነትና የዩኒቲያችንን ያጠናክራል። አንድ ሁለተኛ በዓለም ላይ ተሰሚነታችንን እንደገና መለስ ለማድረግ ይደግፋል። ተበታትሮ የነበሩ የታሪክ ማስረጃዎች የተሰነዱበት ሙዚየሙ ዘመናዊ ቴክኖሎጂ የተገጠመላቸው አዳራሾች፣ የስፖርት ማዘውተሪያ ጂምናዚየም፣ የንግድ ማዕከላት፣ ካፌና ሬስቶራንት፣ ሲኒማዎች፣ አንፊ ቲያትርና የመኪና ፓርኪንግ የተካተቱበት ነው። የኢትዮጵያውን አንድነት በትክክል ያየንበት ትልቁ ቅርሳችን ብዬ ነው የምወስደው እና በተለይ በውስጥ ያዩዋቸው 12ቱ ጄኔራሎች የኢትዮጵያ ህዝብ ከዳር እስከ ዳር ተሞ ኢትዮጵያን አንድነት ለማስከበር የከፈለው ዋጋ ያንድ ወገን ብቻ ሳይሆን አጠቃላይ የኢትዮጵያ ህዝብ የከፈለው የዋጋ ስለሆነ ያንን ስናይ ትውልዱ ደግሞ ከዛ ብዙ ነገር መማር ይችላል ብዬ ወስዳለሁ። ምክንያቱም ያኔ ምንም ባልነበረበት አባቶቻችን በባዶ እግራቸው አድዋ ድረስ ዘምቶ በሌላቸው ስንቅና ትጥቅ የኢትዮጵያን አንድነት አስከብረዋል። በኢትዮጵያ ብቻ አይደለም፣ በአፍሪካ ብቻ አይደለም፣ በዓለም ላይ እንደዚህ ያለ ሙዚየም አዲሱ ትውልድ ለህዝብ ሲያቀርብ አጼ ምኒልክና አርበኞቻቸው ጄኔራሎቻቸው በዛ ጊዜ የሞቱት ተካሱ ነው ብለው ከዚህ ሙዚየም ደግሞ ብዙ የምንማራቸው ነገሮች አሉ። ስለ አንድነት፣ ስለ ህብረት፣ አንዱ ከሌላው ተነጥሎ መኖር የማይችል መሆኑ የኢትዮጵያ አንድነት በግልጽ ያየንበት ቅርሳችን ስለሆነ እኔ እጅግ በጣም የኮራንበት ሙዚየም ነው ብዬ ነው የምወስደው እና በጣም ደስ ብሎኛል በማየቴ። የመላው አፍሪካውያን የነጻነት መገለጫና የኩራት ምንጭ የሆነው አድዋ መታሰቢያ ሙዚየም የኢትዮጵያውያን ህብረትና አንድነት ማሳያ ሆኖ በአዲስ አበባ ከተማ አስተዳደር አስተባባሪነት ከትውልድ ትውልድ ይሻገር ዘንድ ታሪካችንንና ባህላችንን በውስጡ ሰንዶ ይዟል። በዛን ዘመን እንደምታውቁ ማህበረሰቡ እንደዛሬ የሰለጠነ የጦር መሳሪያ በሌለበት ጦርና ጋሻ እርሻውን ትቶ ሞፈር ቀንበሩን አስቀምጦ የንጉሳቸውን ትዕዛዝ አክብረው አገራቸውን ወደው የዘመቱበት ታሪክ ሙሉ ለበሙሉ የሚያሳይ ስለሆነ በጣም ደስ የሚል ነው። የሚቀጥለው ትውልድ ደግሞ እንደዛ ህይወታቸውን ውድ ዘመናቸውና ጊዜያቸውን በዛን ዘመን የሰው እናትና አባቶቹን እየዘከረ አገሩን በተሻለ ቴክኖሎጂ ዛሬ የተሻለ ቴክኖሎጂ አለ፣ የተሻለ ሲስተም አለ፣ የተሻለ እድገት አለ፣ የተሻለ አንድነት ይዘን ኢትዮጵያን ከዓለም የበለጸገች ሀገር ብናደርጋት ደስ ይለኛል። ይሄንን ቅርስ እንደ እንቁላል እንደ ህይወታችን መንከባከብ ይጠበቅብናል። ለምን የልጅ ልጆቻችን ይማሩበታል። ህይወት ነው። ታሪክ ስለሆነ መያዝ መቻል አለበት። አሁን ልክ በእንደዚህ ሁኔታ የተያዘው በቁም ነገር ላይ ይውላል ብዬ አስባለሁ። በኢትዮጵያናታችን እንድንኮራ የሚያረግ ስራ ነው ያየነውና ዛሬ
በጣም ደስ ብሎኛል ደስ ያል በጣም ማይታመን ነው ዛሬ ዛሬ ነው መስለው አድዋ ዛሬ ዛሬ ነው መስለው በተለይ ሁን አድዋ 00 ላይ ቆምቤ ሳይ እና ገልጻ ስደረግልን አላቀም ቃላት ያጥሩኛልና በጣም በጣም ደስ ያልና እንደዚህ አይነት ሀሴት ያለን ህዝቦች ሀገርነንና ወደዚህ ወደ ድሮ ከፈታችን እግዚአብሔር ይመልሰን።